የሌባ አይነ ደረቃሉ ሌባ መቼም እኔ ቆሻሻ ከመነካ ይሻለኛል። እመኚኝ። አንዴ ብቻ ቼክ እናድርገው። ቁጥርሽን ንገሪኝ። አቤት። ሰላም ነው መቤቴ? አዲሱ የአፓርታማችሁ ጽዳት ነኝ። ምን ጽዳት? አዎ አዲሱ የጽዳት ሰራተኛ ነኝ። ግን እኮ የጽዳት ሰራተኛ አትመስልም። እሺ መቤቴ፣ ለማንኛውም ቆሻሻ ካለ ያመጡልኛል። እንዴ ስራ አይደል እንዴ? ገብተው ስድ እንጂ። እሱማ ልክ ነሽ፣ ስራዬ ነው። ግን እኮ ወለልሽ እንዳላበላሽብሽ ብዬ ነው። መቼም እኔ ቆሻሻ ከመነካ ይሻለኛል። እሺ ካልሽ የቱ ጋር ያለው? እሺ ቆሻሻው በረንዳ ላይ። በዚህ ጋር። እሺ ይቅርታ መቤቴ፣ ይሄ ብቻ ነው ቆሻሻው? አዎ። መልካም ቀን ይሁንልሽ። ስማ ጽዳት፣ አቤት መቤቴ፣ ፈለግሽኝ? ምን ነው ችግር አለ? ልፈትሽ ነው። ስልኬ ጠረጴዛ ላይ ነበር እና የሌባ አይነ ደረቃሉ። ሌባ? ቆይ ምን ያህል ሰው በንድቂ ነው እንደዚህ የምትናገሩ? እኔ ስራዬን አክብሬ እመቤቴ ብዬ ባከበርኩሽ ልትንቅኝና ልታዋረጅኝ ግን አይገባም። በቃ በእናትህ ምንድነው? ስራ እኮ ቆሻሻ መለቃቅም ነው አይደል? ትልቅ ስራ አስመሰልከው። ቢሆንም ለኔ ግን ስራዬ። አሁን ፈትሽኝና ልጣ። እኔማ ያንተን ልብስ አልነካም። አንድ ባንድ ኪስን እየገለበት ካሳየኝና ፌስታል ውስጥም ከተኸው ከሆነ ደግሞ በረንዳ ላይ ደፍተህ አሳይታይ መልሰህ ታፍሰዋለህ ማለት ነው። እሺ ግን እመቤቴ፣ ምናልባት ስልክሽን ያስቀመጥሽበት ቦታ እረስተሽ ሊሆን ስለሚችል አንቺ ቼክ አድርጊው። እኔ የትም አልሄድም፣ እጠብቅሻለሁ። ድሮስ ስልኬን ይዘህ ልትሄድ ነው? ይልቅ መለፋደዱን አቁምና ኪስህን አንድ ባንድ እየፈተሽ ካሳየኝ። ዛሬ ስልኬን ካላገኘው አንጠልጥዬ ነው ጥበቃዎቹ ጋር መወስድክ። የፈለግሽውን ማድረግ ትችላለሽ። እውነት እኔ ጋር እስካለች ድረስ አልፈራም። እንደማትፈራማ አየን እኮ። የሰው ቤት ዘው ብለህ ስልክ ሰርቀህ ስትወጣ እያየንክ። አሁን እዩኝ በኋላ ደብቁኝ ያመጣልትን ነበር አያቴ። ይሄ አያቴ እናቴ ምናምን እያልክ የምተርተውን ተረት አቁምና ስልኬን ከደበክበት አምጣው። እሺ አንቺን ካስደሰተሽ ይኸው ማፈተሽ እንችላለን። ይኸው እዚህ እንደምትባገው ውስጥ ይህ ስልክ ነው ያለው። ይህ ስልክ ደግሞ የኔ ነው። እሱም የሰረከው ስልክ ነው አይደለም? ይህ ስልክ ሰርቼ በላቤ ነው የገዛሁት። አሁን ሄድ እችላለሁ። ወዴት ነው የምትሄደው? ስልኬን ከደበክበት ሳታወጣ የትም መሄድ አትችልም። እሺ እሺ እመቤቴ፣ ወይ ስልክ ቁጥርሽን ንገሪኝና ደውለን ቼክ እናደርግ። ዘግተህ ከደበከ በኋላ ነው የሚጠራው? እመኚኝ፣ አንዴ ብቻ ቼክ እናድርገው። ቁጥርሽን ንገሪኝ። እሺ 09 11 ይሰማል? እየጠራ ነው። ፌስታል ውስጥ ነው መሰለኝ የደበከው። ከጀርባሽ ነው የጠራው።
በጣም ይቅርታ። ከአንድም ሁለቴ ባለቤቴ ከውጭ ላከልኝን ስልክ የቤት ሰራተኛ መስለው ስለሰረቁኝ ነው። እውነት በስራዬ በጣም አፍሬያለሁ። ይቅርታ አድርግልኝ። በጣም አየሽ፣ እኔ ላይ ለመፍረድ በጣም ቸኮልሽ። በዛ ላይ በምሰራው ስራ መዝነሽኝ አንቋሸሽ። ስራ እኮ ክቡር ነው። እንደነገርሽኝ ከሆነ ደግሞ ባልሽ ከውጭ ሀገር ነው ስልኩን ገዝቶ የላከልሽ። ማን ያውቃል? ይሄን እኮ ልክ እንደኔ ቆሻሻ ዝቆ አለም ደግሞ ከኔ ያነሰ ስራ ሰርቶ ሊሆን ይችላል ስልኩን ገዝቶ የላከልሽ። ይነስም ይብዛም ግን ስራ ክቡር። በጣም አዝናለሁ እመቤቴን በመናገሬ አዝናለሁ። በጣም ይቅርታ አድርግልኝ። እውነት በጣም አፍሬያለሁ በስራዬ። ይቅርታ አድርግልኝ ከልቤ። ይቅር በሉ ይቅር እንድትባሉ አይደለም የሚሉ መጽሐፍ። ይቅር ብዬሻለሁ እመቤቴ። እሺ እችን ደግሞ ለሸያዛታ አያስፈልግም። መልካም ቀን ይሁንልሽ። ወይኔ ምን ሆኜ ነው? ቆይ ምን አስቸኮለኝ? ብረጋጋስ? ሰው ነቆም በስንፈት ወድቆም ካልከፋ ስሙ እምሽክሽክ ብሎም ካልቀረ ተሰብሮ ቅስሙ እጁ አይነጥፍም ክንዱ አይመክንም ከለፋ ሰንዳቅሞ ተደስተው ተኑሮም ኖሮ የጎደለበት የከፋው አግኝተው ማጣት ያንዣበበበት ያገግማል ወረቱ አልቆም ቀን የጨለመበት